ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለ ከተማ ተነስቶ ወደ ደብረ ማርቆስ ከተማ ይጓዝ የነበረ የህዝብ ማመላለሻ መኪና ዛሬ እኩለ ቀን አካባቢ ተገልብጦ ሰባቱ ሲሞቱ ሌሎች ከ በላይ ቆስለው በህክምላና ናቸው ብለዋል ከረው ወደ ደብረ ማርቆስ ማለት ነው ምራታ ወይም ከበሌ ያያዝ የሚባል ልዩ ቦታ ለሪት የምትባል በአቶ አምስት ሰት ነው ሁን ሰባት ሶስት የሞቱ አምስት ወንድ ሁለት ሴት ሹፌሩን ጨምሮ ሪሞተ ከባድ ጉዳ ደግሞ የደረሰባቸው አስራ አምስት ወን ሰባት ሴት ስምራ ያ ሁለት ነው የደብረ ማርቆስ ከተማ ፖሊስ መምሪያ የመንገድ ትራፊክ ደህንነት ማረጋገጫ ዋና ክፍል ኃላፊ ኮማንደር ቢምረው አሰፋ በበኩላቸው በአደጋው ሹፌሩን ጨምሮ አምስት ወንዶችና ሁለት ሴቶች ወዲያውኑ ህይወታቸው ማለፉንና 2ሁለት ሰዎች የአካል ጉዳት እንደደረሰባቸው አረጋግጠዋል ሰናን ወረዳ ሮው ገበያ ከተማ ወደ ደብረ ማርቆስ ሲሄድ የነበረ የህዝብ አይሱዙ ጉዳቱን ገና ፖሊስ እያጣራ ነው በድንገት የገታማ ቦታ ነበረ ቁልቁለት እየወረደ እያለ እንግዲህ አደጋው ተከስቷል እስካሁን ድረስ ሰባት ሰዎች በአደጋው ህይወታቸውን አጥተዋል የቆሰለ በጣም በርካታ ነው መኪናው ውስጥ ከነበሩት ውስጥ አብዛኛው በሚባል ደረጃ ቆስለኛ ነው የአደጋው ምክንያት ፖሊስ እያጣራ እንደሆነም አለም ነው መኮንን ከባህር ዳር ዘግቧል ሁለት የወላይታ ፓርቲዎች መጪው ሰኞ የሚካሄደው ህዝበ ውሳኔ ተቃወሙ የወላይታ ብሔራዊ ንቅናቄ ወብንና የወላይታ ህዝብ ዲሞክራሲያዊ ግንባር ወህዴግ አመራሮች በዞኑ ይካሄዳል የተባለው ህዝበ ውሳኔ ህገ መንግሥታዊ ጥሰት ያለበትና ሕዝቡ ራሱ በቻለ ክልል ለመደራጀት የሚያስችለውን አማራጭ የነፈገ ነው ሲሉ ተችቷል። ቅድም ሲል የወላይታ ዞን ምክር ቤት በክልል ደረጃ ለመደራጀት በሙሉ ድምፅ ያሳለፈውን ውሳኔ በፌዴሬሽን ምክር ቤት የተሻረበት አካሄድ ሕገ መንግሥታዊ እንዳልሆነ ፓርቲዎቹ ጠቅሷል ሲል ሸዋንግዛ ወጋየው ዘግቧል በሱዳን ዋና ከተማ ካርቱም በተካሄደ የአየር ድብደባ 17 ሰዎች መሞታቸውን ተሰማም የሀገሪቱ የጤና ባለሥልጣናትን ጠቅሶ አሶሽትድ ፕረስ እንደዘገበው ጥቃቱ የተፈጸመው በደቡባዊ የከተማው አቅጣጫ ነው ከሞቱት መካከል አምስት ሕፃናት ይገኙባቸዋል በሱዳን በቀጠለው የእርስ በርስ ጦርነት የሞት ሰዎች ቁጥር ወደ 200 የደረሰ ሲሆን በሚሊዮኖች ደግሞ ለመፈናቀልና ለስደት መዳረጋቸውን ዘገባዎች ያመለክታሉም ይህ በለ ነው በኡጋንዳ በአንድ ትምህርት ቤት በተፈጸመ ጥቃት ቢያንስ 41 ሰዎች መገደላቸውን የሀገሪቱ ፖሊስ አስታወቀ ጥቃቱ ከኮንጎ በሚያዋስና ድንበር አካባቢ በአማጽያን ታጣቂዎች መፈጸሙ ተነግሯል ሞፓንድዌ በተባለው መንደር የተፈጸመው ጥቃት የዲሞክራሲ ኃይሎች ጥምረት የተባለ አማጺ እንደፈጸመው የሀገሪቱ ባለሥልጣናት አስታውቋል በጥቃቱ ስምንት ሰዎች ቆስለው ወደ ሆስፒታል የተወሰዱ ሲሆን የሞቱትና የቆሰሉት ተማሪዎች የጥበቃ ሠራተኞችና የአካባቢው ነዋሪዎች መሆናቸውን አሶሽትት ፕረስ ዘግቧል። በጥቃቱ የተማሪዎች ማደሪያ ክፍሎችና መጋዝኖች መቃጠላቸውን ታውቋል የዲሞክራሲ ኃይሎች ጥምረት የተባለው የሚሴቨኒ መንግስትን ለመጣል የሚታገለው አማጺ ቡድን ከጎረቤት ኮንጎ እየተነሳ ተመሳሳይ ጥቃቶችን በመፈጸም በርካታ ሲቪሎችን በመግደል ይወነጀላል ኡጋንዳ በበኩሏ በኮንጎ በሚገኘው የአማጺ ቡድኑ ይዘታዎች ላይ እንደ ጎርጎርሳኔ አቆጣጠር በ 221 የተቀናጀ የመድፍና የአየር ጥቃት መፈጸሟ ይታወሳል በሌላ ዜና የዩጋንዳ መከላከያ ጦር በአማጺ ቡድኑ ላይ ጥቃት መሰንዘሩን ሮይተርስ ቆየት ብለው ባወጣው ዘገባ መልክቷል። የሀገሪቱ የመከላከያ ሚኒስቴር ቃል አቀባይ እንዳለው ጥቃቱ በአማጺው ቡድን የተጠለፉትን ለማስለቀቅ ነው ቃል አቀባዩ ኃይሎቻችን የተጠለፉትን ለማስለቀቅና ጠላትን ለመደምሰስ ጥቃቱን ሰንዝሯል ማለታቸውን ሮይተርስ ዘግቧል በሙቀታማ የአየር ሁኔታ ምክንያት በሜክሲኮ ስምንት በሰሜናዊ የህንድ ግዛት ደግሞ 34 ሰዎች ሞቱ የሕክምና ባለሙያዎች ከ60 ዓመት በላይ የሆናቸው አዛውንቶች ቤት ውስጥ እንዲቀመጡ እየመከሩ ነው በሰሜን ህንድ በምትገኘው ኡታራ ፓራዳሽ በተባለ አካባቢ በኃይለኛ ሙቀት ምክንያት በሁለት ቀናት ብቻ ቢያንስ 34 ሰዎች መሞታቸውን አሶሽትድ ፕረስ ዘግቧል ሐኪሞች ከ60 ዓመት በላይ የሆናቸው አዛውንቶች ቤት ውስጥ እንዲቀመጡ እየመከሩ ነው በተመሳሳይ ዜና በሜክሲኮም በከባድ ሙቀት ምክንያት ስምንት ሰዎች መሞታቸውን ተዘግቧል በሜክሲኮ ከተማ የአየር ሙቀቱ 37 ዲግሪ ሴንቲግሬድ የደረሰ ሲሆን በሰሜን ምስራቅ የሀገሪቱ ግዛት ደግሞ እስከ 40 ዲግሪ ሴንቲግሬድ ደርሶ እንደነበረ አዣንስ ፍራንስ ፕረስ ዘግቧል ምዕራባውያን ሀገራት በአስቸኳይ የጦር መሳሪያ ድረጋፍ እንዲያደርጉ ዩክሬን ጥሪ አደረገች በጀርመን የዩክሬን አምባሳደር ኦሌክሲ ማኬቭ በርሊን ሳይቱንግ ለተባለ የጀርመን ጋዜጣ እንዳሉት ዩክሬን በሩሲያ ላይ ለጀመረችው መልሶ ማጥቃት ተዋጊ አውሮፕላኖች ረዥም ርቀት የሚወነጨፉ ሚሳይሎች እና ሌሎች የጦር መሳሪያዎች ያስፈልጓታል አምባሳደሩ አክለውም እዚህ እነዚህ የጦር መሳሪያዎች ለዩክሬን ድል በጣም አስፈላጊ ናቸው ማለታቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ በወላይታ ዞን የድምፅ መጭበርበር መፈጸሙን በመጥቀስ የድጋሚ ህዝበ ውሳኔ እንደሚካሄድ ማስታወቁም ይታወሳል ቦርዱ ታዲያ አሁን ላይ ከንግብ እስቲ ለሚካሄደው የዳግም ህዝበ ውሳኔ ሲያደርግ የከረመውን ዝግጅት ከጫፍ መድረሱን እየገለጸ ይገኛል የወላይታ ብሔራዊ ንቅናቄ ወብን እና የወላይታ ህዝብ ዲሞክራሲያዊ ግንባር ወህዴግ የተባሉ እና በዞኑ የሚንቀሳቀሱ ሁለት የተቋሚ ፖለቲካ ፓርቲዎች ግን ለሰኞ ህዝበ ውሳኔ እውቅና እንደማይሰጡ ከወዲያው አስታውቋል የወላይታ ብሔራዊ ንቅናቄ ጸሀፊ አቶ ጎበዝ ያበራ የወላይታ ህዝብ ዲሞክራሲያዊ ግንባር የስራ አስፈጻሚ አባል አቶ ሚልኪ ሳንጣም ፓርቲያቸው እውቅና ለመንፈግ ያበቃቸውን ምክንያት ለዶችቬሌ ዲብሊ ገልጸዋል ወላይታ ብሔራዊ ክልላዊ መንግስት የምል አማራጭ ባልቀረበበት ህዝበ ውሳኔ ነው ብሎ ማምጣት በህዝብ ህልውና ላይ መቀለድ ነው ስለዚህ ወላይታ ብሔራዊ ንቅናቄ ለዚህ ሪፍረንደም ይውቅና አይሰጥም እንዳልተደረገ ነው የምንቆጥረው ወላይታ ዞን ላይ በሚደረገው ህዝበ ውሳኔ ላይ እንደ ወላይታ ህዝብ ዲሞክራሲያዊ ግንባር ወይደግ ሪፍረንደሙ አማራጭ የሌለው ወላይ በራስ መስተዳድር የከ መብትን ያላከበረ ስለዚህ ይህንን ህዝብ ውሳኔ ህዝብ ውሳኔ ነው ብለን ቀደም ሲል የወላይ ታዞን ምክር ቤት በክልል ለመደራጀት በሙሉ ድምፅ ያሳለፈውን ውሳኔ በፌዴሬሽን ምክር ቤት የተሻረበት አካሄድ ህገ መንግስታዊ በመሆኑ በምክር ቤቱ ላይ ክስ በመመስረት ጉዳዩ በህግ ሂደት ውስጥ እንደሚገኝ የጠቀሱት የፓርቲዎቹ አመራሮች በቀጣይም በሰላማዊ መንገድ እንሞግታለን ብለዋል ትግላችን ሰላማዊ ነው እንሞገታለን ሲያካሄድ ይህ ህገ መንግስታዊ ነው ይህ ዲሞክራሲያዊ ነው ይህ ፍታዊ ነው ብለን ስንል የምንታገለው ደግሞ በሰላማዊ መንገድ ነው በዲሞክራሲያዊ መንገድ ነው እስካሁን ባለው ሂደት ሰላማዊ ትግል እያካሄድንን በፍትህ ስርዓት የህገ መንግስታዊ ምርጫ ስለሆነ ትግሉን በፍርድ ቤት እየጠየቀ ነው ያለ ነው የሁላይታ ህዝብ ጥያቄ ምላሽ እስከሚያገኝ ድረስ በህገ መንግስቱ ና በህገ መንግስታዊ ስርዓት ተከትለን እንጠይቃለን የሁላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር በወላይታ ህዝበ በውሳኔ ዙሪያ በጋራና በተናጠል በሚሰጧቸው መግለጫዎች ላይ የሚገልጹ ዘገባዎች እንደሚደርሷቸውና ሁኔታውም አስደንጋጭና አሳሳቢ መሆኑን አስታውቀዋል ፍትህ ለአፍሪካ የተባለ መንግስት ያልሆነ ድርጅት የሱዳን ዳይሬክተር ሚስተር ሐፊዝ መሐመድም በዳርፎር የማንነት ግጭት ታሪክ ያለ ቢሆንም አሁን ችግሩ የተባባሰው በካርቱም መንግስት ባለመኖሩ ነው የሚሉት አሁን ችግሩ አሳሳቢ ነው ምክንያቱም የካርቱም መንግስት ፈርሷል ሚሊሻዎቹ ይህንን ሁኔታ በመጠቀም ነው ጥቃት የሚፈጽሙት በማለት ሁኔታው አደገኛ መሆኑን አሳስበዋል በለንደን ስኩል ኦፍ የሱዳን ምርምር ግሩፕ ዳይሬክተር ወይዘሪት ማይሱን ድሃ በበኩላቸው አሁን በዳርፎር በተለይም በአልጀኒና አካባቢ ያለው ሁኔታ በጣም አስከፊ መሆኑን ነው የሚናገሩት በትክክል ሁኔታው አስደንጋጭና በቃላት ሊገለጽ ከሚችለው በላይ ነው እንደትረዳ ነው ከሆነ ግጭት ጥቃቱ እየሰፋና እየከፋም የሚሄድ ብቻ ሳይሆን በአካባቢው ከነበረው የማንነት ተኮር ጥቃት ታሪክ ጋርም የተያያዘ ነው በማለት በስካሁኖቹ የምርምር ስራዎቻቸው እንደዚህ አይነት አስከፊ ሁኔታ አይተው እንደማያውቁ ጭምር ነው የገለጹት ጦርነቱን ለማስቆም የሚደረጉ ጥረቶች እስካሁን ውጤት አላስገኙም በአሜሪካና አረቢያ አደራዳሪነት ተደርሰው የነበሩ የተኩስ ማቆም ስምምነቶች አንዳቸውም አልተከበሩም ተጽዕኖ ፈጣሪ የሆኑ የአረብና ሌሎች መንግስታት ከሁለቱም ወይንም ከአንዱ የሱዳን ተፋላሚ ኃይል ጋር ግንኙነት እንዳላቸው ቢታወቅም ጦርነቱን ማስቆም ቀርቶ ገቢራዊ የሚሆን የተኩስ ማቆም ስምምነት እንዲደረስ አለማስቻላቸው አነጋጋሪ ሆኗል በተለይ የአውሮፓ ህብረትና አገሮቹ ዛሬ ሙሉ ትኩረታቸውን በዩክሬን ላይ ብቻ በማድረግ ሌላውን ችላ ብለዋል የሚሉ ትችቶችና አስተያየቶችም እየተሰሙ ነው ከዚህ አንጻር ዲብሊው የሱዳንን ችግር ህብረቱ ችላላለውም ወይ ለሱዳን ብቻ ሳይሆን ለአካባቢውና አውሮፓ ጭምር ችግር ሊያስከትል የሚችለውን ጦርነት ለማስቆም ህብረቱ ምን እያደረገ ነው በማለት ላቀረበው ጥያቄ የህብረቱ ቃል አቀባይ ፒተር ስታኖ ሲመልሱ የተኩስ ማቆሙን ስምምነት አለመከበረ በሚመለከት ሁለቱንም ወገኖች በጥብቅ ግዘናል ለዚህም ሁለቱም ናቸው ተጠያቄ የሚሆኑት ህብረቱ ሁለቱም ወገኖች ጦርነቱን እና በቋሚነት እንዲያቆሙ ጥሪውን በድጋሚ ያቀርባል በማለት የጦርነቱ ሰለባ ህዝቡ እንደሆነና መዘዙም ለአካባቢው ሀገሮች ጭምር የሚተርፍ መሆኑን አስታውቀዋል ህብረቱ በተጨማሪ እያደረገ ያለውንና የሚያደርገውን በቻናላችን ልዩ መረጃ ስብስክራብ ሽር ላይክ በማድረግ እናመሰግናለን